ሰላም ጤና ይስጥልን የተከበራችሁ የፈታ ቤተሰቦች እንዴት ሰነበታችሁ? ለዕለተ ቅዳሜ ሰዓቱ መረጃ ላይ እንገኛለን። ከረፋዱ የተሰሙ አነጋጋሪ ጉዳዮችን ይዘናል። በቅድሚያ መረጃውን እናስተዋውቅ። ዲያስፖራ ተጋሮች ግራ የገባው ተቃውሞ እያደረጉ ነው። በአሜሪካ ሲያትል መንገድ ዘግተው ለሰዓታት ትራፊክ እንዲቋረጥ አድርገዋል። በእንግሊዝና ካናዳም በከፍተኛ ቁጥር ተቃውሞ ወጥተዋል። ታዲያ ህወሓትና መንግስት ተስማምተው ሲያበቁ ጦርነቱ ይቁም ብለው ሰልፍ መውጣታቸው ግራ ሆኗል። ጉዳዩን ዘርዘር አድርገን እንመለከተዋለን። የህወሓት ትጥቅ ለመፍታት የመወሰን ጉዳይ አሁንም እያነጋገረ ነው። ደጋፊዎቹ አልተዋጠላቸው። አንዳንዶቹ ስምምነቱን በራሳቸው ስሜት ተርጉመው ራሳቸውን ለማታለልና ሌሎችንም ለማደናገር ጥረት ሲያደርጉ ታይተዋል። ትጥቅ የሚፈታው ህወሓት ነው ወይስ የትግራይ መከላከያ ሰራዊት ወይም ቲዲኤፍ እያሉ ይገኛሉ። ጥንቅራችን ይዞታል። የኦሮሚያ ክልል 3 ከፍተኛ የፍርድ ቤት ዳኞች ማሰሩ ተሰማ። ኢሰመጉ በአስቸኳይ እንዲፈቱ የጠየቀ ሲሆን የእስር ሁኔታው አነጋጋሪ ሆኗል። ሙሉ መረጃውን እናሰማለን። እርዳታ ወደ ሽሬና መቀሌ ሊንቀሳቀስ ነው። የተባበሩት መንግስታት እና መንግስት የጋራ ጥረት ጀምረዋል። መንግስት በስምምነቱ መሰረት ሰብአዊ እርዳታ ለክልሉ የማድረስ ኃላፊነቱን እየተረከበ ነው። ይህንን የሚመለከት አጭር ዘገባ አለን። ሌላ ቤተ መንግስት አርባ ምንጭ ላይ ሊገነባ ታስቧል። ጠቅላዩ ለቤተ መንግስት ግንባታ መሬት መረከባቸው ታውቋል። ጉዳዩን ከመረጃው እንመለከተዋለን። ፕሬዚዳንት አልሲሲ ጉድ እየመጣበት ነው። የግብፅ የጦር መኮንኖች አዲስ የተቃውሞ ጥምረት ፈጠሩ። ህዝቡንም ይቀላቀለን ሲሉ ጥሪ ያደረጉበት መረጃ አለ። ከችሎት የተሰሙ መረጃዎችም አሉ። በጦር መሳሪያ በማፈን የማስለቀቂያ ገንዘብ ሲጠይቅ የቆየው አደገኛ ሽፍታ ተይዞ እንደተፈረደበት፣ አዲስ አበባ በኮንዶሚኒየም ዕጣ በማጭበርበር የተጠረጠሩ እንዲፈቱ መጠየቁን፣ ከሳሽ አቃቤ ሕግ ችሎት ሊገኝ አለመቻሉን አያይዘን እናሰማለን። ከዚህ በተጨማሪ የረፋዱ ጥንቅራችን በኢትዮጵያ የደም ክምችት በከፍተኛ ደረጃ መውረዱንና አሳሳቢም ደረጃ መድረሱን በተመለከተ ወደ እናንተ ለማድረስ የያዘው መረጃም አለ። ለሰባት ቀናት ብቻ ነው ያለውም ተብሏል። ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት እየጠየቅን አሁን ወደ ዝርዝር መረጃዎቻችን እንውሰዳችሁ። የትግራይ ዲያስፖራ ግራ የገባው ተቃውሞ እያደረጉ ነው። ካናዳ፣ አሜሪካ መንገዶችን እየዘጉ ውለዋል። በአውሮፓና አሜሪካ የሚገኙ የትግራይ ዲያስፖራዎች የደቡብ አፍሪካው ስምምነት ከተሰማ ወዲህ ለተቃውሞ ሲሰባሰቡ ታይተዋል። አሜሪካ ላይ በሲያትል ከተማ የፍጥነት መንገድ እስከ ማዘጋትም ደርሰዋል። በአየርላንድ፣ ኢንግላንድ ተሰባስበው ረጅም መንገድ በመጓዝ ተቃውሞም አሰምተዋል። ሰልፉ ወደ ካናዳም የዘለቀ ሆኖ ታይቷል። ታዲያ በተቃውሞ ሰልፎቹ ትግራይ ከበባ ውስጥ ናት፣ ነጻነት ለትግራይ የሚሉ መፈክሮች አሰምተዋል። ህወሓት ወዶና ፈቅዶ የሰላም ስምምነት ከተፈራረመ በኋላ ተቃዋሚዎቹ ማንን እንደሚቃወሙ ግን ግራ ሆኗል። በርካታ ቁጥር ያላቸው ተጋሮች መኪናዎቻቸው ላይ የትግራይ ክልል ባንዲራን በመያዝ ትልቅ መንገድ እስከ ማዘጋት የደረሰ ተቃውሞ ትላንት አድርገዋል። በአሜሪካ ሲያትል ትላንትና ከሰዓት ጀምሮ ለጦርነቱ ትኩረት ይሰጥ ያሉ ዲያስፖራ ተጋሮች ሰሜን መግቢያ አምስት በሚባለው የፍጥነት መንገድ አንደኛውን መስመር ዘግተው ተቃውሞ አሰምተዋል። 4 ማይል የሚሆነውን የመንገዱ ክፍል በመኪና የዘጉ ሲሆን ፖሊስ በዚህ የተነሳ ለተቋረጠው መንገድ ማሳሰቢያ ሰጥቶ ነበር። አሽከርካሪዎች ተቃውሞ እስኪነሳ አማራጭ መንገድ እንዲፈልጉም ጥሪ ሲያደርግ ነበር። የተቃውሞ አደራጆች በማህበራዊ ሚዲያ ተቃውሞ የኢትዮጵያና የኤርትራ መንግስት በትግራይ ህዝብ ላይ እያደረሱ ያሉትን ጦርነትና መከራ እንዲቆም የሚጠይቅ ነው ብለዋል። አሜሪካ በሲያትል ላሉ አሜሪካውያን ነገሩ ህዝብ ከጦርነት የማዳን ተቃውሞ ተደርጎ ቢወሰድም እውነቱን ለሚያውቁ ግን ግራ ሆኗል። መንግስትና ክልሉን የሚያስተዳድረው ህወሓት የሰላም ስምምነት ፈርመው ጦርነቱና ተኩሱ ለጊዜውም ቢሆን ቆሟል። በእርዳታ ጉዳይ መሳሪያ በመፍታት በመሠረታዊ አገልግሎት ማስቀጠል ሁለቱ አካላት ተስማምተው መፈራረማቸው ሲያበቃ ዲያስፖራው ማንን እየተቃወመ ወይም ግልጽ የተቃውሞ ፍላጎቱ ምን እንደሆነ ግራ ያጋባል። መንገድ ባዘጋው ተቃውሞ ስለ ትግራይ አረሳንም፣ ትግራይ ነጻ ትሁን የሚሉ ትልልቅ መፈክሮችን በፍጥነት መንገዱ መሻገሪያ ድልድይ ላይ ሰቅለውም ታይተዋል። አደራጆቹ ከ1000 በላይ ሰዎች በተቃውሞ መገኘታቸውን ገልጸዋል። ፖሊስ ለሰዓታት ከተቃዋሚ አደራጆች ጋር ንግግር በማድረግ በስተመጨረሻ መንገዱ ክፍት ሆኖ የትራፊክ ፍሰት ወደ ነበረበት መመለሱን ተናግሯል። በተመሳሳይ የትግራይ ዲያስፖራ በእንግሊዝና ካናዳም ተመሳሳይ ተቃውሞ አሰምተዋል። ቀጣይ መረጃ ስናልፍ የኦሮሚያ ክልል ከፍተኛ ፍርድ ቤት ዳኞች መታሰራቸው አነጋገረ። ኢሰመጉ እንዲፈቱ ጠየቀ። ኢሰመኮ በኦሮሚያ ክልል ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት 3 ዳኞች ጥቅምት 22 ቀን ከስራ ገበታቸው ላይ እንዳሉ ታስረዋል ሲል
ማምሻውን ባወጣው መግለጫው ግዟል። ዳኛ ደሳለኝ ለሚ፣ ዳኛ መሐመድ ጀማና፣ ዳኛ አብዲስ አወቅ ጅራ ከሚሰሩበት ፍርድ ቤት ያሰራቸው የአዳማ ፖሊስ እንደሆነ ኢሰመኮ ገልጧል። የኢሰመኮ ኮሚሽነር ዳንኤል በቀለ የዳኞቹ እስር ፈጽሞ ህገወጥና በዳኝነት ነጻነት ላይ የተፈጸመ ጥቃት መሆኑን ገልጸው ዳኞቹ በአስቸኳይ እንዲፈቱና ድርጊቱ ተጣርቶ ተገቢው እርምጃ እንዲወሰድ መጠየቃቸውን የኢሰመኮ መግለጫ አመልክቷል። በኦሮሚያ ክልል በእስር ላይ የሚገኙ ሶስት ዳኞች ያለ አንዳች ቅድመ ሁኔታ በአስቸኳይ እንዲለቀቁ የኢትዮጵያ ሰብአዊ መብቶች ኮሚሽነር ዳንኤል በቀለ አሳስበዋል። ዳኞቹ ከሶስት ቀናት በፊት ጥቅምት 22 ቀን 2015 በአዳማ ከተማ ከሚሰሩበት ፍርድ ቤት በኦሮሚያ ፖሊስ ተወስዶ መታሰራቸውን ኮሚሽኑ በመግለጫው አስታውቋል። በኦሮሚያ ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት የወንጀል ችሎት ዳኛ የሆኑት ደሳለኝ ለሚ፣ መሐመድ ጅማና አብዲስ አወቅ ጅራ በሕግ የተሰጣቸው ልዩ ጥበቃ መብት በሕጋዊ መንገድ ሳይነሳና ዳኞች መሆናቸው ሳይገለጽ ከወረዳ ፍርድ ቤት ተሰጥቷል በተባለ የእስር ትዕዛዝ ከስራ ገበታቸው ላይ ተነስተው መታሰራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ ያሳያል። የእስር ትዕዛዙን የሰጠው የወረዳ ፍርድ ቤት ታሳሪዎቹ ዳኞች መሆናቸውን እንደተረዳ የእስር ትዕዛዙን ቢሽርም የኢትዮጵያ ሰብአዊ መብቶች ኮሚሽን ግን እስከዛሬ ድረስ እንዳልተፈቱ ገልጿል። እስራቱ ፈጽሞ ህገወጥና በዳኝነት ነጻነት ላይ የተፈጸመ ጥቃት መሆኑን የገለጹት የኢትዮጵያ ሰብአዊ መብቶች ኮሚሽነር ዳንኤል በቀለ በአስቸኳይ ከእስር ሊለቀቁና ድርጊቱ ተጣርቶ ተገቢው እርምጃ ሊወሰድ ይገባል ብለዋል። በተከታይ መረጃችን እርዳታ ወደ ሽሬና መቀሌ ሊንቀሳቀስ ነው። የተባበሩት መንግስታትና መንግስት የጋራ ጥረት ተጀምሯል። ሰብአዊ እርዳታ የጫኑ ካሚዮኖች ወደ መቀሌና ሽሬ ከተሞች እንዲንቀሳቀሱ የተባበሩት መንግስታት ድርጅት ከኢትዮጵያ መንግስትና ሌሎች አካላት ጋር እየተነጋገረ መሆኑን የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ትላንት ለጋዜጦች በሰጡት መግለጫ ተናግረዋል። በአፋር አባላ በኩል ወደ ትግራይ ይገባ የነበረው ሰብአዊ እርዳታ ካለፈው ነሐሴ ጀምሮ እንደተቋረጠ ይታወሳል። መንግስት በበኩሉ መከላከያ ሰራዊት በተቆጣጠራቸው የትግራይ አካባቢዎች የእርዳታ ማከፋፈል ስራውን በበላይነት እያከናወነ መሆኑን ቀደም ሲል ገልጿል። የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ትላንትና በመቀሌ ከተማ እርዳታ ማከፋፈል መጀመሩን ይፋ ማድረጉ ይታወሳል። በሳምንቱም መንግስት በአላማጣ በኩል ወደ ሽሬና አድዋ እንዲሁም ሌሎች አካባቢዎች የሚደርስ እህልና መድኃኒት የጫኑ መኪኖች ማንቀሳቀሱን መግለጹም ይታወሳል። ሰሞኑን በደቡብ አፍሪካ ከተፈረመው ስምምነት አንጻር ያልተገደበ ሰብአዊ እርዳታ ማድረስ የመንግስት ኃላፊነት ይሆናል። በቀጣይ መረጃ ትጥቅ መፍታቱ ሙሉ በሙሉ እጅ መስጠት ነው የሚለው ጉዳይ እያነጋገረ ነው። ትጥቅ የሚፈታው የትግራይ ሰራዊት ቲዲኤፍ ወይስ ህውሃት? አነጋጋሪው ሌላኛው ምዕራፍ። ህውሃት ከመንግስት ጋር የፈረመው የሰላም ስምምነት በተለይ ከትጥቅ መፍታት ጋር በተያያዘ የደረሰበት ስምምነት ሙሉ በሙሉ እጅ መስጠት ነው በማለት አንዳንድ የህውሃት ደጋፊዎች በጥብቅ እየተቃወሙትና ትችታቸውንም እያዘነቡት ይገኛሉ። በተለይ ደግሞ ትጥቅ መፍታቱ በ30 ቀናት ውስጥ እንዲከወን የመባሉ ጉዳይ ትጥቅ መፍታት በራሱ በውስጡ ብዙ ሂደቶች ያሉት በመሆኑ በእነዚህ አጭር ቀናት ውስጥ ትጥቅ መፍታት የሚባለው ጉዳይ በአጠቃላይ እጅ መስጠት ቢባል ይቀላል በማለት ነው እነዚሁ አካላት በተለይ ህውሃትን እየተቹ የሚገኙት። ህውሃት በትላንትናው ዕለት መግለጫ ያወጣ ሲሆን በዚሁ በትጥቅ መፍታቱ ዙሪያ ያለው ነገር የለም። ሆኖም የኢትዮጵያ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከህውሃት ጦር አዛዥ ታደሰ ወረደ ጋር በስልክ የመከሩ መሆኑ ታውቋል። በስምምነቱ ላይ በትጥቅ አፈታቱ ሂደት ላይ የሁለቱ አካላት ከፍተኛ ወታደራዊ አመራሮች በትጥቅ አፈታቱ ላይ የሚመክሩ መሆኑ ተደንግጓል። አንዳንዶቹ ትጥቅ ፍታ የተባለውና በስምምነቱ ላይ የተገለጸው ህውሃት እንጂ የትግራይ ሰራዊት ወይም ቲዲኤፍ አይደለም በማለትም የማደናገሪያ ማብራሪያ ለመስጠትም ሲሞክሩ ታይተዋል። ስምምነቱ የሚለው በአንድ አገር አንድ የመከላከያ ሰራዊት ብቻ ይኖራል የሚል በመሆኑ ከዚህ በኋላ በኢትዮጵያ ውስጥ ከመከላከያ ሰራዊት ውጪ ሌላ የትግራይ መከላከያ ሰራዊት ወይም ቲዲኤፍ የሚባል ነገር አይኖርም ማለት ነው። በስምምነቱ ላይ ተብራርቶ የተቀመጠው ሀቅ ይህ ነው። ይህ በእንዲህ እንዳለ ድርድሩን አሁን ላለበት ደረጃ ያበቁት የቀድሞ የናይጄሪያ ፕሬዚዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴጉን ኦባሳንጆ ከድርድሩ ውጤት መገለጽ በኋላ ለመጀመሪያ ጊዜ በሰጡት ቃል በደቡብ አፍሪካ የተካሄደው የሰላም ስምምነት ግጭትን በማስቆም ለዘላቂ ሰላም መስፈን አዲስ ምዕራፍ የከፈተ ነው ሲሉ ተናግረዋል። ዘገባውን ያሰራጨው ኢዜአ ነው። ስምምነቱም ችግሮችን በዘላቂነት በውይይት እንዲፈቱ የሚያስችል በመሆኑ ሁሉም አካላት ለተፈጻሚነቱ ጥበብ በተሞላበትና በሀገር ወዳድነት ስሜት በጋራ ሊሰሩ ይገባል በማለት ኦባሳንጆ ምክረ ሀሳባቸውን ለግሰዋል። ወደ ተከታዩ ርዕሰ ጉዳያችን አለፍን። ሌላ ቤተ መንግስት አርባ ምንጭ ላይ ሊገነባ ታስቧል።
ጠቅላዩ መሬት መረከባቸው ታወቀ። ከሰሞኑ በአርባ ምንጭ ከተማ የተገኙት ጠቅላይ ሚኒስትር አብይ አህመድ ለአዲስ ቤተ መንግስት ግንባታ የሚሆን መሬት መረከባቸው ታውቋል። በሳምንቱ አርባ ምንጭ ከተማ አባያ ስታዲየም በተካሄደው የአደባባይ ፕሮግራም ለጠቅላይ ሚኒስትር አብይ አህመድ 469 ሄክታር መሬት ላይ ቤተ መንግስት እንዲገነቡ የይዞታ ማረጋገጫ ማበርከቱን የአርባ ምንጭ ከተማ አስተዳደር አስታውቋል። ከመረጃው ጋር ጠቅላይ ሚኒስትሩ ካርታውን ሲረከቡ የሚያሳይ ምስልም ለቋል። ታዲያ ይህንን የሰሙ ሁለተኛ አዲስ ቤተ መንግስት ሊሰራ ይሆን ሲሉ ጠይቀዋል። ከንጉሥ ኃይለ ሥላሴ ዘመን አንስቶ ደርግና ኢህአዴግ ሲጠቀሙበት የነበረው የአራት ኪሎ ቤተ መንግስት ወደፊት የጠቅላይ ሚኒስትሮች መቀመጫነቱ ቀርቶ ወደ ሚውዚየምነት እንደሚቀየር፣ አገሪቷ በምትኩ አዲስ ቤተ መንግስት እንደምትገነባ ከወራት በፊት ከጠቅላይ ሚኒስትር አብይ አህመድ ቢሮ መረጃ መውጣቱ ይታወሳል። ታዲያ አርባ ምንጭ ሁለተኛ አዲስ ቤተ መንግስት ይሆናስ ብሏል። የከተማ አስተዳደሩ መሬት ለቤተ መንግስት መስሪያ ሰጠው ቢልም ግንባታው እንደታሰበና እንደሚካሄድ ግን ከጠቅላዩ ጽህፈት ቤት የወጣ ነገር የለም። አዲስ አበባ ላይ ይገነባል የተባለው አዲሱ ቤተ መንግስትም ከሰሞኑ ጫጫታ እየፈጠረ ታይቷል። የጫካ ፕሮጀክት በተባለው የቤተ መንግስት ግንባታ የተነሳ በአካባቢው የሚነሱ ከሰሞኑ ተለዋጭ ቦታ ሳይሰጠን ቤታችን እየፈረሰ ነው ሲሉ ቅሬታ ማቅረባቸው ይታወሳል። እንደ ቅሬታው ከፈረንሳይ እስከ የካ አባዶ ባለው ቦታ የሚገኙ የመዲናዋ ነዋሪዎች እስካሁን 100 የሚጠጉ አባወራዎች በድንገት ቤታቸው እንደፈረሰ ተናግረዋል። በአካባቢው የአየር ላይ ካርታ አለን የሚሉ ባለቤቶች ቤታችን መቼ እንደሚፈርስ ስንጠይቅ አንናገርም፣ በሌሊት መተን ነው የምናፈርሰው የሚል ምላሽ ከመንግስት አካላት እንደደረሳቸው መናገራቸውንና ለጊዜው ቤታቸው ያልፈረሰባቸው የአካባቢው ነዋሪዎች ቤታችን በድንገት ይፈርሳል በሚል ከፍተኛ ስጋት ውስጥ ነን ሲሉ መጠቆማቸውን እኛም መዘገባችን ይታወሳል። በኢትዮጵያ የደም ክምችት አሳሳቢ በሆነ ሁኔታ ወርዷል። አሁን ባለው ሁኔታ በኢትዮጵያ የደም ክምችት ለሰባት ቀናት ብቻ የሚያገለግል መሆኑን የኢትዮጵያ ደምና ቲሹ ባንክ የገለጸ መሆኑን በዛሬው ዕለት አዲስ ማለዳ ባሰራጨው ዘገባ አመልክቷል። የኢትዮጵያ የደምና ቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር ሀብታሙ ታየን ዋብ ያደረገው ይኸው ዘገባ ባለፉት ሶስት ወራት ደም ይለግሳሉ ተብለው ከተጠበቁት 120,000 ሰዎች መካከል ደም መለገስ የቻሉት 78,800 ሰዎች ብቻ ናቸው። ኃላፊው አክለውም በአንድ አገር በቂ የደም ክምችት አለ የሚባለው የ25 ቀናት የደም ክምችት ሲኖር ነው ሲሉም አስረድተዋል። በኢትዮጵያ የደም ልገሳን በተመለከተ ከፍተኛ የሆነ የግንዛቤ ጥረት ያለ መሆኑን መረጃዎች የሚያመለክቱት፣ በዚህም የኢትዮጵያ ደምና ቲሹ ባንክ መረጃ እንደሚያመለክተው ከሆነ ከ1000 ሰዎች መካከል 2 ወይም 3 ሰዎች ብቻ ናቸው ደም የሚለግሱት። በአሁኑ ወቅት በሀገሪቱ ያለውን የደም ፍላጎት ከፍ እንዲል ያደረገው ምናልባትም ጦርነቱ ይሆናል የሚሉ ግምቶችና አስተያየቶችም አሉ። በቀጣይ መረጃ የግብጽ የጦር መኮንኖች አዲስ የተቃውሞ ጥምረት ፈጠሩ። ህዝቡ ይቀላቀለን ሲሉ ጥሪ ያደረጉ። በግብጽ የቀድሞ የጦር መኮንኖች የለውጥ ኃይል ያሉትን ጥምረት እየመሰረቱ መሆኑ ተሰማ። የቀድሞቹ የጦር መኮንኖች የተቃውሞ ጥምረታቸውን በመጪው ሳምንት ይፋ እንደሚያደርጉት በቅድሚያ መግለጫቸው እወቁልን እንዳሉ ሚድል ኢስት ሞኒተር ጽፏል። ጊዜውም ግብጽ ከምታስተናግደው ዓለም አቀፍ የአየር ለውጥ ጉባኤ ጋር እንደሚገጣጠም ታውቋል። በአጋጣሚውም በፕሬዝዳንት አብዱል ፈታህ አልሲሲ አስተዳደር ላይ ከባድ ተቃውሞ ለማሰማት መሰናዳታቸው ታውቋል። ለግብጽ ሲቪሎችም በራችን ክፍት ነው ተቀላቀሉን ማለታቸው ተሰምቷል። ለሀገሪቱም ታላቅ የለውጥ ውጥን አለን ብለዋል። የአዲሱ የለውጥ ሀሳብ አራማጅ የቀድሞ የጦር መኮንኖች ጥምረት ከሁሉም የጦር ኃይሉ ክፍሎችና ከፖሊስ ሰራዊቱ የተውጣጣ እንደሆነ ዘገባው አስታውሷል። በተከታይ መረጃችን በጦር መሳሪያ በማፈን የማስለቀቂያ ገንዘብ ሲጠይቅ የቆየው አደገኛ ሽፍታ ተይዞ ተፈረደበት። በምዕራብ ጎንደር ዞን በመተማ ወረዳ ማጠቢያ በተባለች ንዑስ ወረዳ በጦር መሳሪያ በመደገፍ በተደጋጋሚ የእገታ ወንጀል ሲፈጽም የነበረ ግለሰብ በጽኑ እስራት ተቀጣ። የመተማ ወረዳ ፖሊስ ጽህፈት ቤት ሚዲያና ኮሚኒኬሽን ቢሮን ዋቢ ያደረገው የአማራ ፖሊስ ኮሚሽን መረጃ እንዳመለከተው ከሆነ ግለሰቡ ሰው በማገት ከግማሽ ሚሊዮን ብር በላይ በመጠየቅ የተወሰነ ብር ተቀብሎም ታጋችን እስከ መልቀቅም የደረሰበት ሁኔታ ነበር። የማጠቢያ ንዑስ ወረዳ ፖሊስ ጽህፈት ቤት ሁለገብ ወንጀል መርማሪ ዋና ሳጅን ይበልጣል ክንዴን በመጥቀስ ለአማራ ፖሊስ መረጃውን ያደረሰው የመተማ ወረዳ ፖሊስ ጽህፈት ቤት ሚዲያና ኮሚኒኬሽን ቢሮ ነው። እንደ መረጃው ከሆነ ይኸው ግለሰብ በምዕራብ ጎንደር ዞን መተማ ወረዳ በማጠቢያ ንዑስ ወረዳ ከሌሎች ግብረ አበሮች ጋር በመሆን በተደጋጋሚ በበርካታ ሰዎች ላይ የእገታ ወንጀል ሲፈጽም ቆይቷል። ከዚሁ ጋር በተያያዘ ፍርደኛው አሁን ሌሎች ተደራራቢ ክሶች ያሉበት ሲሆን አሁን በተከሰሰበት የእገታ ወንጀል ግን ግለሰቡ በቁጥጥር ስር ውሎ በጽኑ እስራትም እንዲቀጣ ተደርጓል። ግለሰቡ መሳሪያ የታጠቀና ሽፍታ በመሆኑ በጸጥታ ኃይሉ በተኩስ ልውውጥ ቆስሎ የተያዘ መሆኑ ታውቋል።
ወርቁ ድረስ የተባለው ይሄው ግለሰብ ጥቅምት 10 ቀን 2015 ዓ.ም ተመረተ የኑስ ወረዳው ፍርድ ቤት በእገታ ወንጀል ጥፋተኛ ብሎ የ12 ዓመት እስራት የወሰነበት ሲሆን ተከሳሹ ፖሊስ ባቀረበበት ተጨማሪ ወንጀል መዝገብ ነሐሴ 2 ቀን 2013 ዓ.ም ተመረተ በግምት ከጧቱ 1 ሰዓት ከሌሎች ግብረአበሮች ጋር በመሆን በመተማ ወረዳ ቱመት መንዶካ ቀበሌ ልዩ ቦታው አጋዘን ተራራ ከተባለው ቦታ ሁለት ግለሰቦችን በማገት 600 ሺህ ብር ከጠየቀ በኋላ ቤተሰቦቹ ብር እንደሌላቸው ገልጸው ከብዙ ድርድር በኋላ 150 ሺህ ብር ከፍለው ከአስር ቀን እገታ በኋላ ይለቀቋቸው መሆኑ በመረጋገጡ ተከሳሹ ጥፋተኛ ሆኖ የተገኘ መሆኑን የአማራ ፖሊስ መረጃ አመልክቷል። ይሄው ግለሰብ በተመሳሳይ ጥፋቱ በመገኘቱና የእገታ ወንጀል ድርጊት እሱንም ሆነ ሌሎችን ያስተምራል በማለት የኑስ ወረዳው ፍርድ ቤት ከ12 ዓመት እስራት በተጨማሪ በ19 ዓመት ጽኑ እስራት እንዲቀጣ የወሰነ መሆኑን መረጃው አክሎ አመልክቷል። ተከሳሹ በሌላ የመግደል ሙከራ ወንጀልም በምዕራብ ጎንደር ዞን ከፍተኛ ፍርድ ቤት ተከሶ በቀጠሮ ላይ ይገኛል ሲል የመተማ ወረዳ ፖሊስ ጽፈት ቤት ሚዲያና ኮሙኒኬሽን ቢሮን ዋቢ ያደረገው ይሄው የአማራ ፖሊስ ኮሚሽን መረጃ አመልክቷል። በመጨረሻው መረጃ በኮንዶሚኒየም ጣማጭ በርበር የተጠረጠሩ እንዲፈቱ ተጠየቀ። ከሳሽ አቃቤ ሕግ ችሎት ሊገኛል ቻለም ተባለ። ከኮንዶሚኒየም ቤቶች ጣማጭ በርበር ወንጀል ጋር ተያይዞ ክስ የቀረበባቸው ተከሳሾች ክሳቸው ተቋርጦ ፍርድ ቤቱ እንዲያሰናብታቸው ጥያቄ ቀረበ። በትላንትናው ቀጠሮ ከሳሽ አቃቤ ሕግ በችሎት ሳይገኝ በመቅረቱ ምክንያት ተከሳሾቹ ታስረው መጉላላት ስለሌለባቸው ክሱ ተቋርጦላቸው እንዲሰናበቱ ጠበቆች ፍርድ ቤቱን ጠይቀዋል። በሐምሌ 1 ቀን 2014 ዓ.ም ተመረተ በአዲስ አበባ ከተማ ከወጣው 14ኛ ዙር 2080 እና የ3ኛ ዙር የ4060 ኮንዶሚኒየም ቤቶች ዕጣ ጋር ተያይዞ የሙስና ወንጀል ክስ የቀረበባቸው 9 ተከሳሾች ከጠበቆቻቸው ጋር በችሎት ቀርበዋል። ከሳሽ አቃቤ ሕግ ግን በችሎቱ ሳይቀርብ ቀርቷል። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የሙስና ጉዳዮች ወንጀል ችሎት በጥቅምት 9 ቀን በነበረ ቀጠሮ የአምስት ተከሳሾች ያቀረቡትን የክስ መቃወሚያና የአቃቤ ሕግን መልስ መርምሮ ብይን ለመስጠት በሰጠው ቀጠሮ መሰረት ተሰይሟል። የ3ኛ የቤቶች ልማት ኮርፖሬሽን ICT ዘርፍ ዳይሬክተር አቶ ኩምሳ ቶላ፣ አራተኛ ተከሳሽ የአዲስ አበባ ቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ የሶፍትዌር ሲስተም ልማት ዳይሬክተር አቶ መብራቱ ኪዳነ ማርያም፣ አምስተኛ ተከሳሽ የሆኑት የኮምፒውተር ፕሮግራሚንግ ባለሙያ አቶ ስጦታው ግዛቸውና ስድስተኛ ተከሳሽ የኮምፒውተር ፕሮግራሚንግ ባለሙያና የሶፍትዌር ተቆጣጣሪ አቶ ባየልኝ ረታ እንዲሁም የሶፍትዌር ባለሙያ የነበሩት ስምንተኛ ተከሳሽ አቶ አሚ አምባዬ እንደ አጠቃላይ ክሱ ተነጥሎ እንዲታይላቸው ያቀረቡት መቃወሚያ እንዲሁም በክሱ ላይ ማስረጃ በዝርዝር አልቀረበልንም የሚሉና ስልጣን ሳይኖረን ስልጣናቸውን በመጠቀም ተብሎ የቀረበብን ክስ አግባብ አይደለም ሲሉ ክሱ እንዲሻሻል ያቀረቡት የክስ መቃወሚያን ፍርድ ቤቱ መርምሮ ክሱ ሊሻሻል አይገባም ሲል ውድቅ አድርጎታል። የክስ መቃወሚያቸው ውድቅ የተደረገባቸው ተከሳሾቹ ወንጀሉን መፈጸማቸውንና አለመፈጸማቸውን በፍርድ ቤቱ በቀረበላቸው ጥያቄ አምስቱም ተከሳሾች ወንጀሉን አለመፈጸማቸውንና ጥፋተኛ አለመሆናቸውን ገልጸው የእምነት ክህደት ቃላቸውን ሰጥተዋል። ቀሪዎቹ ማለትም ዶክተር ሙሉቀን ሀብቱና አቶ አብርሃም ሰርሞሌን ጨምሮ አራት ተከሳሾች በጥቅምት 9 ቀን በነበረ ቀጠሮ የክስ መቃወሚያ ማቅረብ እንደማይፈልጉ ገልጸው ወንጀሉን አለመፈጸማቸውንና ጥፋተኛ አለመሆናቸውን ጠቅሰው የእምነት ክህደት ቃላቸውን መስጠታቸው ይታወሳል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።